ሰላም ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን አዳሙ ሽባባ አዘጋጅቷቸው አልወደናንተ የማደርሰው ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ለከፍተኛ መንግስት ኃላፊነት ቦታዎች ሹመት ሰጡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አቶ ተፈሪ ፍቅሬን የጠቅላይ ሚኒስትር ጽፈት ቤት ኃላፊ እና የካቢኔ ጉዳዮች ሚኒስትር አድርገው በድጋሚ ሾሙ ሲሆን ላራት ከፍተኛ ኃላፊነት መደቦችም ሹመቶችን ሰጥተዋል። አቶ አደም ፋራህ በሚኒስትር ማዕረግ ዲሞክራሲ ስርዓት ግንባታ ማስተባበሪያ ዋና ማዕከል አስተባባሪ፣ አቶ ተስፋዬ በልጅጌ በሚኒስትር ማዕረግ በዝተካዮች ምክር ቤት የመንግስት ተጠሪ፣ ዶክተር ስለሺ በቀለ በሚኒስትር ማዕረግ ድንበር ተሻጋሪ ወንዞችና የዳሴ ግድብ ዋና ተደራዳሪና አማካሪ፣ ዶክተር ለገሰ ቱሉ በሚኒስትር ማዕረግ መንግስት ኮሙኒኬሽን አገልግሎት ኃላፊ፣ በተጨማሪም ዶክተር ምህረት ደበበ በአፍሪካ አመራር ልቀት አካዳሚ ፕሬዚዳንት፣ አቶ ፍሳ ይታገሱ የኢትዮጵያ ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ፣ አቶ አብድረማን ሩቤ የኢትዮጵያ ብሮድካስት ኮርፖሬሽን ምክትል ዋና ስራ አስፈጻሚ ሆነው ተሹመዋል። አንድ ሀገር በግዛቷ ውስጥ ማን እንደሚገባ እንደሚወጣ እና እንደሚቆይ የመወሰን መብቷ የተጠበቀ ነው። የኢትዮጵያ መንግስትም ይህንን ውሳኔውን ለማንም ማሳወቅ አይጠበቅበትም ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ አጽቀሥላሴ በኢትዮጵያ ከተልኳቸው ውጭ ሲንቀሳቀሱ ከሀገር እንዲወጡ የተደረጉ የተባበሩት መንግስታት ድርጅት ሰራተኞችን በተመለከተ ለጸጥታው ምክር ቤት ማብራሪያ ሰጥተዋል። አምባሳደሩ በሰጡት ማብራሪያ የዛሬው ስብሰባ መነሻ ምክንያት የአንድን ሉዓላዊ ሀገር ውሳኔ የሚጋፋ የመወያያ አጀንዳ መፍጠሩ ተገቢ ካለመሆኑም በላይ ራስን በራስ በማስተዳደር በተወሰነ ውሳኔ ላይ እንዲሁም በሉዓላዊ አገር ጉዳይ ጣልቃ መግባት ነው ብለዋል። በዓለም አቀፍ ህጎች መነሻነት ኢትዮጵያ ውሳኔውን መወሰኗን ማስታውቀዋል። የተለያዩ ሀገራት በተለያየ ጊዜ የተባበሩት መንግስታት ድርጅት ሰራተኞችና ዲፕሎማቶችን ከተሰጣቸው ተልእኮ ውጭ ተንቀሳቅሰዋል በማለት ያለ ምንም ማብራሪያ ከሀገር ማስወጣታቸውን አስታውሰው የተባበሩት መንግስታት ድርጅት በእነርሱ ላይ ጥያቄ አንስቶ ያውቃል ወይ ሲሉ ጠይቀዋል። የኢትዮጵያ መንግስትም ይህንን ውሳኔውን ለማንም ማሳወቅ አይጠበቅበትም ሲሉም ገልጸዋል። አንድ ሀገር በግዛቷ ውስጥ ማን እንደሚገባ እንደሚወጣና እንደሚቆይ የመወሰን መብቷ በተፈጥሮም ሆነ በዓለም አቀፍ ህጎች የተጠበቀ ነው ያሉት አምባሳደር ታዬ የሰብአዊ ድጋፍ ከሚጠይቀው የስራ ስነ ምግባርና እንቅስቃሴ ውጭ የተሰማሩ የተባበሩት መንግስታት ድርጅት ሰራተኞች ላይ የተወሰደ እርምጃ ነው ሲሉ አመልክተዋል። በየትኛውም ሁኔታ ሰብአዊ ድጋፍ ሰጪ አካላት በሰብአዊ ድጋፍ ስራ ብቻ መሰማራት እንዳለባቸው ህጎች መቀመጣቸውን አስታውሰው ኢትዮጵያም ከሰብአዊ ድጋፍ ስራ ውጭ ሲንቀሳቀሱ የነበሩና ቀይ መስመርን ያለፉ አካላትን ከሀገር እንዲወጡ አድርጋለች ነው ያሉት። ዜጎች በረሃብ ሞተዋል በሚል ሐሰተኛ መረጃዎችን በማሰራጨት ለአሸባሪው ህወሓት በተለያየ መንገድ ድጋፍ በማድረጋቸው በሰብአዊ ድጋፍ መስጫ ስፍራዎች የአሸባሪውን ቡድን አባላት በማስገባትና ለሽብር ቡድኑ የመገናኛና የህክምና መሳሪያ ድጋፍ በማድረጋቸው ከሀገር እንዲወጡ መደረጉን ገልጸዋል። የኢትዮጵያ መንግስት እዚህ ውሳኔ ላይ ከመድረሱ በፊት በተለያዩ ጊዜያት የተባበሩት መንግስታት ድርጅት ሰራተኞችን ከተሰጣቸው ተልእኮ ውጭ መንቀሳቀሳቸውን የሚያመላክቱ ደብዳቤዎችን መጻፉን አረጋግጠው የማስተካከያ እርምጃ እንዲወሰድ ለተባበሩት መንግስታት ድርጅት ማስታወቁን አመልክተዋል። አሁንም ቢሆን የተባበሩት መንግስታት ድርጅት ለተልኳቸው ብቁ የሆኑና በአንድ አገር ውስጥ ጉዳይ ጣልቃ የማይገቡ የሰብአዊ ድጋፍ ሰራተኞችን በመላክ ድጋፉ እንዲቀጥል ጠይቀዋል። በሽብርተኛ የትነግ ቡድን የተወረሩ አካባቢዎችን ነጻ ማውጣት ብቻ ሳይሆን ቡድኑ ድጋሚ የህዝብ ስጋት እንዳይሆን እንሰራለን ሲሉ የመከላከያ ሰራዊት አባላት ተናገሩ። አሸባሪው የትነግ ቡድን ወረራ በፈጸመባቸው አካባቢዎች ሁሉ ህዝቡ፣ ወጣቶች፣ የአማራ ልዩ ኃይል፣ ሚኒሻ እና የህዝባዊ ሰራዊት በጀግንነት እየተፋለሙና አኩሪ ጀብዱ እየፈጸሙ ነው። እስካሁን በተደረጉ አውደ ውጊያዎችም ሽብርተኛውና ወራሪው የትነግ ቡድን ከባድ ሰብአዊና ቁሳዊ ጉዳት ደርሶበታል። ከጉና እስከ ገረገራ በነበረው አውደ ውጊያ የሽብርተኛው ትነግ ወራሪ ቡድን ከንቱ ምኞት መክኖ ሙት፣ ቁስለኛ፣ ምርኮኛ ሆኖና ቀሪዎቹ እየተንጠባጠቡ ወደ ኋላ እንዲሸሹ ተገደዋል። የሽብርተኛው የትነግ ቡድን በወረራቸው አካባቢዎች የሚገኘውን ህዝብ ነጻ ለማውጣትና ቀሪ የሽብር ቡድኑን ለመልቀም ያለው ወታደራዊ ዝግጁነት ምን ይመስላል ሲል የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በግንባር ያሉ የሰራዊት አባላትን አነጋግሯል። አሸባሪ ቡድን በወረራቸው አካባቢዎች በከፋ ግፍና መከራ ውስጥ የሆነው የእኛን መድረስ የሚጠበቁ ወገኖች አሉ ያለችን መሠረታዊ ወታደር አበበች አለሜ የወታደሩ ዝግጅት በአጭር ጊዜ ውስጥ ወገኖችን ነጻ ማውጣት ነው ብላለች። የሰራዊቱ ዝግጅት ለሽብርተኛው ትነግ ወራሪ ቡድን ብቻ ሳይሆን በተለያዩ አካባቢዎች ሆነው ጠላትን የሚያሰማሩ ተላላኪዎችን ጭምር ለመቅጣት ነው ያለን ደግሞ 50 አለቃ ወሰን ባየ ነው።
የልግዜ መስራቱ ደጀና አቅም የሆነው ህዝብ በሽብርተኛው ተነጎራሪ ቡድን ግፍ እየተፈጸመበት ነው ያለው 50 ለቃም ወሰን ያ ደጀን የሆነ ህዝብ የሰላም አየርና ንጻነት የሚያገኝበት ጊዜ ሩቅ አይደለም ነው ያለው 50 ለቃ ወሰን የመከላከያ ሰራዊት ኢትዮጵያ ለመታደግ የሚያስችል ሙሉ አቅም አለው ብሏል። በሽብርተኛ ተነግብሩ የተወረረ አካባቢዎችን ነጻ ማውጣት ብቻ ሳይሆን የሽብር ቡድኑ ድጋሚ የህዝብ ስጋት እንዳይሆን መስራት አላማችን ነው ብሏል። 50 ለቃ ወሰን በአጭር ጊዜ አሸባሪ ቡድን የወረራቸውን አካባቢዎችን ነጻ ለማውጣት በተጠንቀቅ ላይ መሆናቸውን ገልጾ ከምንፈልገው ድል ለመድረስ በቂ ዝግጅት አድርገናል ነው ያለው። ህዝቡ የምግብ አቅርቦት ብቻ ሳይሆን የቁሳቁስ ድጋፍ በማቅረብ ላሳያቸው ወገናዊ ድጋፍና አጋርነት ምስጋናውን በቃል መግለጽ አልችልም ብሏል። ሰራዊቱ አሸናፊ መሆኑን ከጉና ሰንሰለታማ ተራሮች እስከ ደብረ ዘቢጥ ወጣ ገባ አስቸጋሪ ቦታዎች ድረስ በተግባር አሳይቷል ያሉን ደግሞ የረጅመንት አዛዥ የሆኑት ሌተናል ኮሎኔል ተክሌ አጋናቸው። የሰራዊቱ ቅድመ ዝግጅት ትናንት የቀሩትን ዝርራጆች በመልቀምና ነጻ ያልወጡም አካባቢዎችን በማጽዳት ብቻ ይወሰንም ነው ያሉት ሌተናል ኮሎኔል ተክሌ። ኮሎኔሉ ሰራዊቱ ትናንት በአጭር ጊዜና በአነስተኛ ኪሳራ የማይደፈሩ የሚመስሉትና ጠላት ጉናንና ደብረ ዘቢጥን ከለቀኩ ትግራይን እንደለቀኩ ይቆጠራል ያላቸውን ቦታዎች ሳይቀር መቆጣጠሩን ገልጸው ቀሪው ዕዳ ለሰራዊቱ ገብስ ነው ብለዋል። ሰራዊቱ እስካሁን ነጻ በወጡ አካባቢዎችም የተፈናቀሉ ወገኖችን መልሶ በማቋቋምና ለተጎጂዎች ሰብአዊ ድጋፍ በማቅረብ አጋርነቱን እያሳየ መሆኑን አስታውለናል ሲል የዘገበው ታዘብ አራጋው ነው። አዲስ ተሿሚ ሚኒስትሮች ኢትዮጵያ ያለችበትን አሁናዊ ሁኔታ በመረዳት መፍትሄ ሊሰጡ ይገባል ሲሉ በጎንደር ዩኒቨርሲቲ የሶሺዮሎጂ ትምህርት ክፍል መምህርና ተመራማሪ ገለጹ። የተወካዮች ምክር ቤት ትናንት ባካሄደው 6ኛ ዙር 1ኛ ዓመት 1ኛ ልዩ ስብሰባው በጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት አዲስ ሚኒስትሮችን ሹሟል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው በጎንደር ዩኒቨርሲቲ የሶሺዮሎጂ ትምህርት ክፍል መምህርና ተመራማሪ ሀቢብ ሰይድ ካሁን ቀደም ባልተለመደ መልኩ አዲስ መንግስት ተፎካካሪ የፖለቲካ ፓርቲዎችን ወደ ስልጣን ማምጣቱ የሚደነቅ እንደሆነ አንስተዋል። ይህም ከወቅቱ ሀገራዊ ጉዳይ ጋር የሚመጣጠንና የመንግስት ቁርጠኝነት የታየበት ነው ሲሉ ገልጸውታል። ተመራማሪው የሚኒስትሮች ሹመት ስብጥር ያለው መሆኑ ኢትዮጵያ የገጠማትን ህልውና አደጋ ለመቀልበስ አጋዥ ነው ብለዋል። በመንግስትና በተፎካካሪ የፖለቲካ ፓርቲዎች መካከል መቀራረብ እንደሚፈጥርም አመላክተዋል። ስብጥሩ የሐሳብ ብዝሃነት እንዲስተናገድ ያግዛል ነው ያሉት አቶ ሀቢብ። እንደ ተመራማሪው ገለጻ ሚኒስትሮቹ በቀጣይ ሽብርተኛው ተነጎራራ በፍጥነት እንዲቀለበስ፣ የተዛባ ትርክት እንዲስተካከል፣ የኑሮ ውድነትን መቆጣጠርና መሰል ሀገራዊ ጉዳዮች ላይ አበክረው ሊሰሩ ይገባል። የሲቪክ ማህበራት፣ የፖለቲካ ፓርቲዎች፣ ምሁራንና ሌሎች አደረጃጀቶችም ከመንግስት ጎን በመሆን ጠንካራ ሀገረ መንግስት እንዲመሰረት ማገዝ እንዳለባቸው ተናግረዋል። ስልጣን በህዝብና በመንግስት ሀብት መገልገል ሳይሆን ህዝብን ማገልገል ነው ያሉት አቶ ሀቢብ አዲሶቹ ሚኒስትሮች ሌብነትን በመጸየፍ ህዝቡ ለሚያነሳቸው ጥያቄዎች መፍትሄ በመስጠት ሊሰሩ ይገባል ብለዋል። በተለይም በአማራ ክልል በሽብርተኛው ተነጎራ ቁሳዊና ሰብአዊ ውድመት ማጋጠሙን ያነሱት መምህር ሀቢብ ሚኒስትሮቹ የተፈናቀሉ ዜጎችን መልሶ በማቋቋም ከእንግልትና ስቃይ ሊታደጓቸው እንደሚገባም ጠቁመዋል። ተሿሚ ሚኒስትሮች ኢትዮጵያ ያለችበትን አሁናዊ ሁኔታ በመረዳት መፍትሄ ሊሰጡ ይገባል ነው ያሉት አቶ ሀቢብ። የፌዴራል ቤቶች ኮርፖሬሽን ለህዳሴ ግድብ ግንባታ 20 ሚሊዮን ብር ቦንድ ገዛ። የፌዴራል ቤቶች ኮርፖሬሽን ለታላቁ ኢትዮጵያ ህዳሴ ግድብ ግንባታ እንዲውል የ20 ሚሊዮን ብር ቦንድ ግዢ ፈጽሟል። የቦንድ ግዢ ድጋፉን የግድቡ ግንባታ ህዝባዊ የተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት ዳይሬክተር ዶክተር አረጋዊ በርሄ ተረክበዋል። ዳይሬክተሩ ኮርፖሬሽኑ ላደረገው ድጋፍ አመስግነው በሀገር ውስጥም ሆነ በውጭ ሀገራት የሚገኙ ኢትዮጵያን ባላቸው አቅም ሁሉ እያደረጉ ያለውን ድጋፍ እንዲያጠናክሩ ጠይቀዋል። የቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል በበኩላቸው ተቋሙ ሀገራዊ ፕሮጀክት ለሆነ የህዳሴ ግድብ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። ተቋሙ ባለፈው ዓመትም የ20 ሚሊዮን ብር ቦንድ ግዢ መፈጸሙን አውስተዋል። የህዳሴ ግድብ ግንባታ አፈጻጸም ከ80% በላይ መድረሱ ይታወቃል። ደጀን ለኢትዮጵያ የተሰኘ የበጎ አድራጎት ማህበር በደባርቅ ከተማ አስተዳደር ዘማች የመከላከያ የልዩ ኃይል የሚሊሻና ፋኖ አባላት ቤተሰቦች የትምህርት ቁሳቁስ ድጋፍ አድርጓል። ማህበሩ በደባርቅ ከተማ አስተዳደር ለ233 የዘማች ቤተሰብ ተማሪዎች አመታዊ የትምህርት ቁሳቁስ ድጋፍ ነው ያበረከተው። የደባርቅ ከተማ አስተዳደር ሴቶች ህጻናትና ወጣቶች ጽህፈት ቤት ድጋፉን ከማህበሩ ተረክቦ ለዘማች ቤተሰቦች አሰራጭቷል። ማህበሩ ነሐሴ 8 2013 ዓ.ም ለህልውና ዘመቻውን ለማገዝ ታስቦ የተቋቋመ ማህበር መሆኑ ተገልጿል። በጎ አድራጎትና ልማት ማህበሩ ከዚህ በፊት በጋይንት ማይጠብሪና በሌሎች ግንባሮች ከጥላት ጋር የሚፋለመውን የወገን ጦር ሲመግብና የአልባሳት ድጋፍ ሲያደርግ ቆይቷል ተብሏል። የደባርቅ ከተማ አስተዳደር ማህበሩ ለዘማች ቤተሰቦች ላደረገው ድጋፍ ምስጋና አቅርቧል። ዘገባው ያድኖ ማርቆስ ነው። በመጨረሻም የውጭ ዜና፣ አፍሪካ የሥነ ጽሑፍ ባለሙያ ፕሮፌሰር አብዱረዛቅ ጉርናህ የኖቤል ሽልማትን አሸነፉ። ታንዛኒያዊ የሥነ ጽሑፍ ባለሙያና ደራሲ ፕሮፌሰር አብዱረዛቅ ጉርናህ የ2021 በሥነ ጽሑፍ ዘርፍ የኖቤል ሽልማት አሸናፊ ሆነዋል።
የሽልማት አካዳሚው ጉርናህን የቀኝ ገዢዎች ተጽዕኖና በስደተኞች ጣፈንታ እንዲሁም በአህጉራት መካከል ያለው የባህሎች ልዩነት ዘልቀው ገብተው በመስራታቸው የተበረከተላቸው መሆኑ ተገልጿል። ሽልማቱ በስዊድን አካዳሚ የሚሰጥ ሲሆን 1.14 ሚሊዮን ዶላር እንደሚበረከትላቸው የቢቢሲ ዘገባም ያመላክታል። በ1948 ዛንዚባር ውስጥ የተወለዱት ጉርናህ በ1960ዎቹ መገባደጃ ላይ ስደተኛ ሆነው እንግሊዝ ውስጥ የገቡ ሲሆን እስካሁንም የአስር ልቦለዶችና በርካታ ጫጭር ታሪኮች ደራሲ መሆናቸው በመረጃው ተጠቅሷል። በቅርቡ በጥረት አስኪሰናበቱ ድረስ በኬንት ዩኒቨርሲቲ ካንተርበሪ እንግሊዘኛና የድረ ዘመን ስነ ጽሑፍ ፕሮፌሰር እንደነበሩ ዘገባው አስታውሷል። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።